ውድ ጓደኞቼ ዛሬ እንግዲህ በጣም የሚያምር በጣም የሚያምር ይኸውላችሁ፣ ሶፍት ነው ይኸውላችሁ፣ ሶፍት የእውቀታችን እንዴት ትልቅነቱን እራሱ እያያችሁት ነው። በጣም የሚያምር ፈጣየር ነው የሰራሁት እና ውድ ጓደኞቼ ላይክ፣ ሰብስክራይብ፣ ኮሜንት ማድረጋችሁን አትርሱ፣ አበረታቱኝ እላችኋለሁኝ። ሁላችንም አብረን እንደግ እና ያው እንግዲህ አላሳያችሁ ይኸውላችሁ ይላቸው ሶፍት ነው የሆነው። እንግዲህ ለእነሱ ማቀርበው ስለሆነ ነው ያው የማልቆራርሰው ማለት ነው። ሰላም ጤና ይስጥልኝ ውድ ጓደኞች፣ የዓለም ዩቱብ ቻናል ቤተሰቦች ሰላም ብያለሁ በያላችሁበት የዓለም ዳርቻ። ውድ ጓደኞች እንግዲህ ሮመዳን ያው ቀን በቀን ስራ ነው። እኔ ቪዲዮ ለቅቄ አላቅም ሞኔታይዝም ስለተነሳብኝ ውድ ጓደኞች በዛ አጋጣሚ ልንገራችሁ እና አይውላችሁ ሌጣ አብኩቻለሁ። ሴትዮዬ ስመጣብኝ ከመጀመሪያ ያለ ተበላሽ እና ይሄ በርገር ነው፣ ፈጣየር ነው የምሰራው። በርገር ፈጣየር እና ልጆቹ የሚወዱትን ነው እኔ የምሰራው እና ጠብሼ እንደዚህ በረዛዝሙ ቆራርጫለሁ ማለት ነው። አሁን ይሄን ብዙ አይነት ነው፣ ዶናት እሰራለሁ፣ ፈጣየር ጊብን እሰራለሁ፣ ብዙ ነገር እሰራለሁ። ለእናንተ ግን የማሳያችሁ በርገር ፈጣየር ወይም ቺክን ፈጣየር ነው የምሰራው። አብራችሁን ሁኑ፣ ላይክ ሰብስክራይብ እያደረጋችሁ አበረታቱኝ ውድ ጓደኞቼ። ያለ እናንተ ማንም የለን እርስ በርሳችን ካልተደጋገፍን ማለት ነው። በዛ አጋጣሚ እኔ ሞኔታይዚንግ ተነስቷል እንግዲህ ዩቱብ ይከፍለኛል ባይከፍልም የራሱ ጉዳይ፣ ማያውን እማራለሁ የሚለውን ነገር አስቤ ነው የምሰራው ውድ ጓደኞቼ። እና አሁን ወደ አሰራሩ እንሄዳለን። ይሄ ያው ማንም ሰው አይጠፋውም ሊጥ ማብካት እና እኔ እንቁላል፣ ወተት ተጠቅሜያለሁ። ሌላው ስኳር፣ ጨው፣ ዘይት፣ ትንሽ እንደገና ደግሞ እንቁላል ተጠቅሜያለሁ፣ ዘይት ተጠቅሜያለሁ፣ ወተት ፓውደር ነው የተጠቀምኩት እና ለአንድ ሰዓት ያክል እንደዚህ ኩፍ አድርጌያለሁ ማለት ነው። ይህ ውድ ጓደኞቼ እንደዚህ ሊጥን መለስ መለስ አደርጋለሁ። እንግዲህ አብራችሁ ተከታተሉ። ይኸውላችሁ ምን ይመስላል ሊጤ። ይኸውላችሁ ውድ ጓደኞቼ እንዴት እንደቆረጥኩኝ ማለት ነው። አሁን ይሄንን እንጠቀልላለሁ ማለት ነው። ውድ ጓደኞቼ ይኸውላችሁ እንደዚህ በቅርጽ አድርጌ ነው እንትን የጠቀለልኩት። ስላልተመቸኝ ነው ያው ለማሳየት ለእናንተ። አንዳንድ ሲሆን ያምራል፣ ግን ስለሚያቆየ ነው እንጂ እንደዚህ አንዳንድ አድርጋችሁ ስትጠቀለሉት ሊያማረ ይሆናል። ሲችን እየሰራው ላሳያችሁ። ቪዲዮ እንዳይረስ መጣሁ ይፈራሁት ስጋ። ይሄ መቁረጫ በጣም አሪፍ ነው። ማዮኒዝ እጠቀማለሁ። ይሄ ማዮኒዝ ማለት ነው። በርገሬ ያው በረዝሙ ስለተቆረጠ እንደዚህ አድርጌ ነው የምሰራው። አያችሁት? ስጨርስ አሳያችኋለሁ። እና ውድ ጓደኞቼ እስኪ ትንሽ ነገር ልበላችሁ እየሰራሁኝ ማለት ነው። ይቶ ማለት ነው። እኔ የምሰራው ምግብ አልታይልኝ ሲል የሰው ቪዲዮ እያወረድኩ ጭን ነበር ማለት ነው። እና ኮፒ እያለው ያው ሞኒታይዝ ስለሆንኩ ኮፒ ራይት መኖሩን ይጽፍልኝ ነበር፣ አጠፋው ነበር ማለት ነው። ግን እንዴት እንደሆነ አላቅም፣ ሞኒታይዝ ተነስቷል ማለት ነው። በዚህ አጋጣሚ ውድ ጓደኞቼ ባትሰሩ ዝም ብላችሁ እንደ ቪዲዮ ባትለቁበት ራሱ ዝም ብላችሁ መተው ይሻላል እንጂ እንደኔ እንደ ጉድ እንዳትሆኑ። የሰው ቪዲዮ ምንም አይነት ፎቶ ራሱ ቢሆን የሰው ቪዲዮ አትጠቀሙ እላችኋለሁ። በዚህ አጋጣሚ እንደው ቪዲዮን የምታዩት ከሆነ እና የምትሰሙ ከሆነ ዩቱብ የምትሰሩ ጓደኞቼ አደራ አላለሁኝ። እኔ ያው እየተነገረኝ ነው። ሌሎች ልጆች እንደዚህ ጓደኞቼ ተነስቶባቸው እንኳን
የእነሱ እንኳ እንትን አለል ብሎ ስንት አመት 2 አመት የለፈሁበት ተነስቷል ማለት ነው። እንግዲህ ያው እኔ ግን ሙያውን ስለምፈልግ ሀገሬ ላይ ሂጄ ልሰራ እችላለሁ። ምግቤ ባልሰራ ለራሴ ስለምሰራ ብዬ ነው እንደዚህ አንዳንድ ቪዲዮ እየሰራ ምግብ የምለቀው እንጂ እኔ እንጃ ለምን እንደሆነ አላውቅም። ምግብ አይታይም። የሆነ ሶሻል ሚዲያ ምን አይነት ቪዲዮ እንደሚታይ ታውቃላችሁ አይደለ? በቃ ወይ ሀዘን ወይ ደስታ፣ በቃ እንደዛ አይነት ነገር ከሆነ ነው እንጂ እንደዛ አሁን ምግብ ሰርታችሁ ምናምን፣ ኧረ በጭራሽ አይታይም። ያንም ቢሆን ግን ካሜራ፣ ላፕቶፕ እንደዚህ ደግሞ ኤዲት የሚያደርግ ሰው ያስፈልጋል። እኛ ደግሞ እንደምታዩት ቪዲዮ ስርት ልቀቅ ነው። ኤዲት ብናደርገውም ያን ያክል የሚያምር አይሆንም ማለት ነው። እኔ የሴትዮ ወንድም ዩቱበር ነው፣ ወደ 2.5 ሚሊዮን ሰብስክራይብ አለው እና እንዲህ አድርጌ ስሪ እያለ ጊዜ እሱ ይነግረኛል። እኔ ግን ያን ነገር ስለማልችልበት ያው በራሴ መንገድ ነው የምሰራው ማለት ነው። እና ውድ ቤተሰቦቼ እናንተ ጥንቃቄ አድርጉ። በተቻላችሁ ደግሞ ከሰውም ጋር ሆነ እናንተ እንዴት ተመቻችሁ አድርጋችሁ መስራት ይሻላል ማለት ነው። እንደ እኔ ጉድ እንዳትሆኑ ከአንዴ ሁለት እኔ ሞኔታይዝ ተነስቷል። እንግዲህ እኔ ምንም ያው ለእኔ ባይለው ነው። ቢሆንም ግን እኔ ቪዲዮ መስራቴን አልተውም ማለት ነው። ካነሳውም የራሱ ጉዳይ ነው አይመስላችሁም? እና ያህል ልንገራችሁ ብዬ ነው በዚህ አጋጣሚ ቪዲዮ አስረዝም። ይኸውላችሁ እንግዲህ ፈጣሪዬ እንዴት አምሯል ማለት ነው። ውድ ጓደኞቼ አሁን ለ10 ደቂቃ ያክል ኩፍ ካለ በኋላ እንቁላል ከላይ ቀባና ስጨርስ አሳያችኋለሁ ማለት ነው። ይኸውላችሁ እስኪ በደንብ ማብራት አርቼ ላሳያችሁ። ይኸው ዲዛይኑ በጣም ነው የሚያምረው። ውድ ጓደኞቼ ዛሬ እንግዲህ በጣም የሚያምር ይኸውላችሁ ሶፍት ነው። ይኸውላችሁ ሶፍት የውከታችን እንዴት ትልቅነቱን እራሱ እያያችሁት ነው። በጣም የሚያምር ፈጣየር ነው የሰራሁት። እና ውድ ጓደኞቼ ላይክ፣ ሰብስክራይብ፣ ኮሜንት ማድረጋችሁን አታርሱ አትርሱ። አበረታቱኝ እላችኋለሁኝ። ሁላችንም አብረን እንደግ እና ያው እንግዲህ አላሳያችሁ ይኸውላችሁ ይላችሁ ሶፍት ነው የሆነው። እንግዲህ ለእነሱ ማቀርበው ስለሆነ ነው ያው የማልቆራርሰው ማለት ነው።